سلام تينا استلن يا فيسبوك تاداميو تشاتشن انجدي انجمرالن بالنبتنا باستوا وقنبت ساعت بالمجمراتشن عند اسر ديقا با تكنيك مكنيات بمقوية تاتشن يكرتان تأييك علن انجدي يتكبراتشو نايتو دداتشو يا فيسبوك تاداميو تشاتشن علف علف يالن با VOA عمارينيا قوانقوازي جيت كفل يتلي ايو انجدوشن زي استوديو مقابز جمرانال زارين زي هلت انجدوشالون هلتوم بأدميم بتمرتم بسرع لمدم بپلیتیكا تصادفم بتلیم دک موبک ادمو منگستوست یه سلطان درشای نبراتچو هولت سوچنن هولت انگروچنی گابزنو یه هیوت تاریکاتچون لاست وقت بیه بجمر هولونم ساعت یه میوستنم میهنو تصادفاتچو به گزیبی لکابت ام رجیم سلام میهن سلزی آدر رادرگی استواوک استون نودهوی تاچنن هیدالن በስተግራ በኩል የሚገኙት አቶ ዲማ ነጎ ናቸው በሽግግር መንግስት ወቅት የማስተዋወቂያ ሚኒስቴር ነበሩ የኦሮሞ እንደዚሁም ነጻነት ግንባር መስራችም እንደነበሩና በትግል ውስጥም እንደነበሩ ይነገራል አሁን የፖለቲካ ሳይንቲስት ኖት እንደዚሁም ደግሞ የኦሮሞ ዲሞክራሲያዊ ግንባር ምክትል ፕሬዝዳንት ኖት እንግዲህ ይሄ አጠር ያለ ትውውቅ ነው የሚሆነው ሰፋ ያለው ምናልባት በፌስቡክ ገጻችን ላይ እናሰፍራለን በስተቀኝ ደግሞ የሚገኙት ሻለቅ አዳዊት ወልደ ጎርጊስ ናቸው ሳቸውም የቀድሞ የመንግስት ከፍተኛ ባለስልጣን ነበሩ ዲፕሎማት ነበሩ የኤርትራ ምክትል የውጭ ጉዳይ ሚኒስቴር ነበሩ እንደዚሁም ደግሞ የኤርትራ ክፍለ ሀገር አስተዳዳሪ ሆነው ሰርተዋል በተለይ ደግሞ በ1977 ዓመተ ምህረት በኢትዮጵያ በተከሰተው ድርቅ ውስጥ የእርዳታ ምግብን በማሰባሰብ ሰፊ ተሳትፎ ትልቅ ድርሻ እንደነበሩት ይነገራል እና ሁለቱ እንግዶች ሰሞኑን በቪዥን ኢትዮጵያና የኢትዮጵያ ሳተላይት ቴሌቪዥን ባዘጋጀው ውይይት ላይ ተገኝታችሁ የራሳችሁን ጥናት አቅርባችኋል በርግጥ ጥናቱ ለ20 ደቂቃ የቀረበ ነው ከዛ ውስጥ የተወሰነውን አንስተን የምንወያይበት ይሆናል በተጨማሪም ትላንትና በፌስቡክ ገጻችን ላይ አስተዋውቀናል ሁለት እንግዶች እንደሚኖሩን በርካታ ባይሆንም በተለይ የኢትዮጵያ የአስቸኳይ ጊዜ አዋጅ ከታወጀ እና የኢንተርኔት የሞባይል ኢንተርኔት ከተዘጋ በኋላ የፌስቡክ ተከታታዮቻችን የአስተያየት ሰጪዎች ቁጥር የመቀነስ ነገር አለ ግን እንደዛም ሆኖ የተለያዩ አስተያየቶች የተለያዩ ጥያቄዎች በሰራችኋቸው ስራዎች አሁን በመታበረክቷቸው አስተዋጽኦችም ላይ ተነስተዋል እነሱንም ለመዳሰስ እንሞክራለን ነገር ግን ለመጀመሪያ ያህል እንደው ከዶክተር ዲማ ልጀምርና ዶክተር ዲማ በኢሳትና በቪዥን ኢትዮጵያ ባዘጋጁት ውይይት ላይ ያቀረቡት ጽሑፍ ነበር በዛ ጽሑፍ ላይ የኢትዮጵያ ወቅታዊ ሁኔታ በሶስት ክፍል አድርገው በሶስት ሴናሪዮ አቀርበዋል እንደው እሱን አጠር አድርገው ያችን ክፍል ለፌስቡክ ታዳሚዎቻችን እንደዚሁም ይሄ ፕሮግራም በሬዲዮም ይተላለፋል እሁድ ለት በሚኖርም ፕሮግራም ለአድማጮቻችንም አጠር አድርገው ያቀርቡትና ከዛ መነሻ እንጀምር ከርሶ ልጀምር አመሰግናለሁ አዎ በቪዥን ኢትዮጵያ ባዘጋጀው ስብሰባ ላይ ያቀረብኩት ጽሑፍ ሽግግርን በሚመለከት ነው ከታሪክም አንጻር በኢትዮጵያ ውስጥ ከአንድ መንግስት ወደ ሌላው ሽግግር ሲደረግ ምን አይነት ሁኔታ ነበር የሚለውና ወደፊቱስ ምን ሊሆን ይችላል ምን ሊመስል ይችላል ከሚል ነው ከታሪካዊ እንትኑ አመጣጡ ነው የተነሳሁት እዛ ጽሑፍ ላይ እንዳልኩት እስካሁን የነበረው የኢትዮጵያ አገዛዝ በጦር መሪዎች ነው ኢትዮጵያ ስትገዛ የነበረው ሽግግሩም ሲደረግ የነበረው ከአንድ ጦር አመራር ወደ ሌላ ጦር አመራር በጉልበት አንዱ አንዱን አሸንፎ ነው የተጠቃው በስርዓት ሽግግር የተደረገበት ጊዜ በሰላማዊ መንገድ ከአንዱ መሪ ወደ ሌላ መሪ ሽግግር የተደረገበት ሁኔታ በጣም ውስን ነበረ እና አሁን በኢትዮጵያ ውስጥ ያለው ሁኔታ በጣም አሳሳቢ ስለሆነ የሚከተለው ሽግግር ምን ሊመስል ይችላል ከሚል ነው እዛ ጽሑፍ ላይ ለማንሳት የፈለኩት በሶስት ሴናሪዮ የከፈሉት አዎ ወደ እሱ ለመምጣት ነው አዎ እና እንደምናውቀው ካለፈው አንድ አመት ጀምሮ ከፍተኛ እንቅስቃሴ ህዝቡ እያካሄደ ነው በመንግስት ላይ ባለው ቅሬታና
لوتم بمفلج هزبو كدار سكدار بمليون يتكسكس انا مجمرا ورميا وستنو يتجمرا وكزاو دامارا هون وددبو كفلاغر تاغرم تشغاغرو سفي هنا انكسكاسي يارغانو كزين بمنسات بسلطان لا يالو منغست ياسچقوا غزي اوجوال ياسچقوا غزي اواج انا የሚቀጥለው ወደፊቷ ኢትዮጵያ ከዚህ ስርዓት ወደ ሌላ ስርዓት እንትሽጋገርበት ሁኔታ ምን ሊመስል ይችላል ከሚል ሶስት አይነት ሁኔታዎች ሊፈጠሩ ይችላሉ የሚል ነው ዛላ ያስቀመጥኩት አንዱ የመጀመሪያው ምናልባት ይሄ የህዝብ ግፊት የውጭም ግፊት ተጨምሮበት እንደዚሁም ደግሞ የወደፊቱን ያገሪቷንም የወደፊት እድል በመመልከት ይሄ በስልጣን ላይ ያለው መንግስት ለድርድር ራሱን ክፍት ካደረገ የፖለቲካ ስፔሱን የፖለቲካ መድረኩን ትንሽ ከፈት አድርጎ ሌሎች የፖለቲካ ኃይሎችን ያገሪቱን ህዝቦች ተቃዋሚ ፖለቲካ ኃይሎችን አገር ውስጥም ውጭ ያሉትንም ጨምሮ የሚያሳትፍ ጉባኤ አድርጎ ወደ ተሻለ ወደ ሰላማዊ ሽግግር አገሪቱን የመምራት ሁኔታ ሊኖር ይችላል። የዚህ መንግስት ጠባይ በስልጣን ላይ ያለውን ፓርቲ ጠባይ ስናይ እንደዚህ አይነት ሁኔታ ይመጣል ብለን ተስፋ ብናደርግም በጣም የጨለመ ሁኔታ ነው ያለው። ይሄ ካልሆነ ሁለተኛው ደግሞ ሰናሪዮ ሊሆን የሚችለው በህዝብ ግፊት ይህ ስርዓት በህዝብ ግፊት ይወድቅና በቀስ በቀስ ከታች የመንግስት ስልጣን እየተዳከመ ሄዶ በአገሪቱ ውስጥ ልዩ ልዩ አይነት የስልጣን ሴንተሮች የጦር አለቆች ዎርሎርድስ ሊመጡ ይችላሉ። ይሄ መንግስት በኃይል ይሄንን የህዝብ ቁጣ አበርደዋለሁ ብሎ ከሞከረ እንሄደው ወደዛ ነው የሚል ነው። ይሄ ደግሞ ለሀገሪቱ በጣም አደገኛ ሁኔታ ነው የሚፈጥረው። የአካባቢውን ሁኔታ ስናይ የኢትዮጵያን ትልቅነትና ውስብስብ ፖለቲካና ችግር ይሄ መሳሰለውን ችግር ስናይ አገሪቱን ወደ መጥፎ ሁኔታ ሊያመራ ይችላል ነው። ሶስተኛው ሰናሪዮ አሁን ይሄ በስልጣን ላይ ያለው መንግስት እንደሚመኘው ይሄንን የህዝብ እንቅስቃሴ ለጊዜውም ቢሆን ገጥቶት ከፍተኛ ጭፍጨፋ አካሂዶ ይሄንን እንቅስቃሴ ለጊዜውም ቢሆን ወደ ኋላ ሊያስጎትተው ይችላል። ብዙ ሰው ያልቃል፣ ብዙ ሰው ይታሰራል። ግን ለጊዜው ነው ሊያበርደው የሚችለው። ምናልባት ለተወሰኑ አመታት እንግዲህ ወደ ኋላ ሊገፋው ይችላል ማለት ነው። በጣም እናመሰግናለን። እንግዲህ በውይይት እንመጣበታለን። እሱ ላይ ወደ ሻለቃ ዳዊት ሊሄድና ሻለቃ ዳዊትም እንዲሁ በኢትዮጵያ ውስጥ የብሔር ግጭት ሊነሳ ይችላል የሚል ስጋት እንዳሉት የፖለቲካ ፓርቲዎች በተለይ በውጭ ሀገር ያሉት መተባበር አለባቸው የሚል እንደዚሁም ደግሞ የኢትዮጵያ መንግስት ይወድቃል፣ ስለዚህ ሲወድቅ የሚኖረው የሽግግር ጊዜ ልናስብበት ይገባል በሚል ይዘት ያለው ጽሑፍ አቅርበዋል። እርሶም እስቲ አጠር አድርገው ያስረዱና አጠቃላይ ሁለቱ ላይ እንመጣበታለን። እሺ፣ አመሰግናለሁ። ሲሆን ግን በመጀመሪያ መናገር እንፈልገው እኔ የፖለቲካ ድርጅት አባል አይደለሁም። የማናችሁም የፖለቲካ ድርጅት አባል አይደለሁም። እውነት ነው። ለመግቢያችን ላይ አስተዋውቀናል። አዎ፣ ከዛ በፊት ግን ብዙ ኢትዮጵያ ውስጥ ሰርቻለሁ እንደተነገረው። ከዛም ከወጣ በኋላ ብዙ አፍሪካ ሀገር ሰርቻለሁ። ከዛ ተመክሮ ተነስቼ አንዳንድ ጽሑፎች ጽፋለሁ። አዎ፣ በመሃል ላይ እንደውም ሳስተዋውቅ የዘነጋሁት ነገር አለ። የአፍሪካ ስትራቴጂና የደህንነት ጥናቶች ተቋም ዳይሬክተር ነው። እሱ አፍሪካ ሀገር በርካታ ስራዎችን እየሰሩ እንደሚገኙ ሳልጠቅ ሳልፍ ያለው ይከፋ እንደው እና ሰርች እናረጋለን። ስለዚህ አቋያ ድምጽ አለኝ። እንደማናችሁም ኢትዮጵያ አንድ ድምጽ አለኝ። ያን ድምጽ እናሰማለሁ። ይሄ ድምጽ ደግሞ በጊዜና በእድሜ ገደብ የለውም። ስለዚህ ህይወት እስካለፈ ድረስ ማናችንም ቢሆን አስተዋጽኦ የማድረግ ኃላፊነት አለብን። በዛ መልኩ ነው የምጽፈውም የምናገረውም የምታየው።
እና ይሄንን ማስገንዘብ ፈልጋለሁ። ሌላው በቀደምታ በቪዥን ኢትዮጵያ ላይ የተሰጠኝ ራስ የሽግግር መንግስት የሽግግር በተመለከተ ነበር። በዛ ሽግግር ግዜ ሊኖር የሚችለውን ችግሮች ጠቁም ያለኝ በተለይ ደግሞ የተለያዩ አፍሪካ ሀገሮች የታዩትን ችግሮች በመመልከት ኢትዮጵያ ውስጥ እንዳይደግም መደረግ ያለባቸውን ሁኔታዎች ጠቁም ያለኝ። በተለይም ደግሞ በአሁኑ ግዜ አጋጣሚ ሆኖ በማንፈልገው መንገድ ኢትዮጵያ ውስጥ የሚደረገው ትግል በብሔረሰቦች አቋያ ነው የሚደረገው ትግል በዛ መልኩ ስለሆነ ምናልባት አገራዊ የሆነ ኢትዮጵያዊ የሆነ ንቅናቄ ቢሆን ኖሮ ጥሩ ነበር። ግን አሁን በብሔረሰቦች አቋያ ስለሆነ ያንን ደግሞ አመራር ተገቢ አመራር ስለሌለው ይሄ ሁኔታ እየገፋበት ከሄደ ቅን ካልተቀናጀ ትብብር ከሌለ በሜዳ ላይ የሚደረገው ትግል ወደማንጠብቀው አቅጣጫ ሊሄድ ይችላል የሚል ስጋት ስላለ ያንን በዛ ስብሰባ ላይ የተቆምኩት ምንድነው ሊያፈርሰው ሽግግር እና ወደ ሽግግር ደረጃ እንዳንደርስ ሊያደርጉ የሚችሉ ሁኔታዎች ምንድናቸው ብዬ እንዛን ተቆምኛለሁ። ከዛ በኋላ ደግሞ የተቃዋሚ ኃይሎች በሜዳ ላይ የሚደረጉ ትግል የሚያንጸባርቁ የተቃዋሚ ድርጅቶች የግድ ካልተባበሩ በስተቀር ተባብረው ለአገር ውስጥ ለሚደረገው ትግል የማስተባበር መልእክት ካልተላለፈ በስተቀር ትግሉ ወደማይፈልግበት አቅጣጫ እንዳይሄድ አመራር ካልሰጡ በስተቀር ችግር ይፈጠራል። ሁለተኛ ደግሞ በውጭ ሀገር የሚሆነ በኢንተርናሽናል ኮሚኒቲው በአሁኑ ጊዜ ድርጅቶቹ የተለያየ ድርጅቶች ናቸው እንጂ የሚቀርቡት በአንድ ድምጽ የኢትዮጵያ ተቃዋሚ ኃይሎች በአንድ ድምጽ ስለማይቀርቡ ያንንም ችግር ለመፍታት አንድ የተቃዋሚ ኃይሎች ኢትዮጵያ ውስጥ ግን የሚካሄዱ ተቃዋሚ ኃይሎች አንድ ድምጽ እንዲኖራቸው አሳስቢያለሁ። በዚህም ረገድ አንዳንድ ውሳኔዎች ትላንትናና ከትላንት ወዲያ ተወስነዋል። እስቲ ዝርዝሩን በኋላ ላይ እንመጣበታለን። አሁን በተነሱት ሐሳቦች ላይ ያለውን ውይይት እናድርግና ሌሎች ተጨማሪ ነገሮች ካሉ ወደዛን መጣበታለን። ወደ እርሶ ነው ሄደው እንግዲህ እንደ አንድ ኢትዮጵያዊ ነው ይሄንን ጉዳይ የምመለከተውና የምከታተለው እንደሚያገባው ኢትዮጵያዊ ብለዋል ዶክተር ዲማ። አሁን ሲናገሩ በሶስት ከፍለው ያስቀመጧቸው ጉዳዮች አሉ። እርሶ ደግሞ የብሔር ግጭት ሊፈጠር ይችላል የሚል ስጋት አሉትና እርሳቸው ያነሱት ሐሳብ ላይ እስቲ እርሶ እንደ ኢትዮጵያዊ የሚሰነዝሩት ሐሳብ ጥያቄ ምንድነው? ልክ ነው። በጣም ጥሩ። እኔ በብሔረሰብ ግጭት የሚለው ራሴ በግሌ ሩዋንዳ ሰርቻለሁ። ሩዋንዳ የህዝብን እልቂት አይቻለሁ። አንድ ህዝብ መሐከል የእርስ በርስ ጥላቻ ሲፈጠር ወደ ተውን አጣጫ ሊያመራ እንደሚችል ተገንዝቤያለሁ። በዛ አጣጫ ያሁኑ ሁኔታ የሚታየው ኢትዮጵያ ውስጥ በብሔረሰቦች መካከል ያለው በተለይ ደግሞ በትግራይና ሌላውን ህዝብ አስመልክቶ ያለው በሶሻል ሚዲያም የሚታየው በሜዳ ላይም የሚታየው ሁሉ ወደ ጥላቻ ስለሚመራ ይሄንን ጥላቻ ለማቀዝቀዝና ህዝቡ ተባብሮ ወደ አንድ ሁሉም ዘር ሁሉም ብሔረሰቦች በአንድ እኩልነት ሊመለከት ወደሚችል መንግስት ስርዓት ለማቋቋም ወደዛ አቅጣጫ እንዲያመራ ነው የምንፈልገው የምንጠብቀው። ለዚህ ነው ይሄ የተቃዋሚ ኃይሎች ድርጅት አንድ መዋቅር እንዲፈጠር በየጊዜው ምን እናደርገው። ስለዚህ ይሄን ሁኔታ ለዛ ደረጃ ላይ እንዳንደርስ ይሄ ህዝቡ ኃላፊነት አለብን። ሁሉም በሶሻል ሚዲያም በየቦታው ያለም ኃላፊነት አለብን። አለ ኃላፊነት የምንናገረውና የምንሰራው የእርስ በርስ ጥላቻ ፈጥሮ ወደ እልቂት ሊያመራ ስለሚችል ይሄንን ለማስገንዘብ ሞክሬያለሁ። ዶክተር ዲማ እንግዲህ ያነሱት ላይ ለምሳሌ ከመንግስት ጋር መነጋገር እንደ አንድ አማራጭ አንስተው ግን እሱ ደግሞ የማይሳካ ሊሆን ይችላል ብለዋል። እንደዚሁም ደግሞ መንግስት የሚወስዳቸው እርምጃዎች ግጭቶቹን ተባብሰው እልቂትም ሊመጣ ይችላል። አሁን ወይም በሶስተኛነት ደግሞ በስልጣን ላይ ያለው መንግስት ደግሞ አሁን ያለውን ጫና ቀጥሎበት ከሄደ እንደዚሁ የባሰ ነገር ሊመጣ ይችላል ብለው በሶስት ይክፈሏቸው እንጂ አንዱም አማራጭ ሐሳቦች አይደሉም። ስለዚህ ምንድነው ታዲያ የሚሉት? የተሻለው መንገድ እኔ እዛ ጉባኤ ላይም ያቀረብኩት ከሶስቱ አንዱ ሴናሪዮ ይሄ መንግስት ትንሽ የፖለቲካ መድረኩን ከፈት እንዲያደርግ ነው።
ይሄን ብዙ ደጋፊዎች አሉት የመንግስት ውጪ በተለይ ታላላቅ መንግስታት አሜሪካን ጨምሮ ኳላው አሉ ከፍተኛ ተጽዕኖ ሊያርጉ ይችላሉ እነዚህ መንግስታት በሌሎች ሀገሮች እንዳደረጉት ሁሉ ሳንክሽን ሁሉ ያርጋሉ በሚያንማር በደቡብ አፍሪካ የዛሬ 20 አመት በፊት በዚምባብዌ ላይ አሁንም እየተካሄደ ለጫና ለውጣ አምጣ እንጂ በብልዩ ልዩ ሀገሮች ላይ ከፍተኛ ጫና ለማድረግ ይችላሉ በዚህ መንግስት ላይ ግን እስካሁን ያደረጉት ምንም የለም እና ኢትዮጵያ በጣም የተወሳሰበ ችግር ያላት ሀገር ናት እና ብዙ ህዝብ የሚኖርበት ብዙ ብሔረሰቦች ታላላቅ ሃይማኖቶች ያለበት ነው እና ይሄ ወደ ስርዓት አልበኝነት ከሄደ ሲቪል ወር ወይም የእርስ በርስ ጦርነት ሻለቃም እንዳለው የብሔረሰቦች ግጭት ይህን ሁኔታ ሊያስከትል የሚችል ነው ይሄ ደግሞ ለማንም ስልጣን ላይ ያለውን ስርዓት የሚጠቅም አይደለም። በእርግጥ ኢትዮጵያን የመምራት ኃላፊነት የኔ ነው ብሎ ከወሰደ ኢትዮጵያን ወደ ተሻለ ህይወት ሊያመራት የሚችለውን አቅጣጫ ይህም ደግሞ በመግባባት ኢትዮጵያ የሁሉም ሀገር ናት። የተወሰኑ ቡድን ወይም የቲፒኤልኤፍ ወይም የኢፒአርዲኤፍ የተወሰነ ቡድን ንብረት አይደለችም። እና ለሁሉም ህዝብ ከፈት አድርጎ ሁሉም በአገሬ ጉዳይ ያገባኛል የሚል ሁሉ የተሳተፈበት ብሔራዊ ጉባኤ መጠራት ያለበት ይመስለኛል። እና ይህ ብሔራዊ ጉባኤ እንዴት ነው ወደፊት ኢትዮጵያን ምን ወስዳት ወደፊት ኢትዮጵያን ለመውሰድ ምን እርምጃዎች መውሰድ አለብን ብሎ መክሮ አብሮ አንድ ውሳኔ ላይ ደርሶ የሽግግር ስርዓት መስርቶ ወደፊት መራመድ አለብን። ይህ ካልሆነ ወደ ጥፋት ነው የሚሄደው። ይህ መንግስት መውደቁ የማይቀር ነው፣ ግን አወዳደቁ አገሪቷንም ይዞ እንዳይወድቅ ለማድረግ እነሱም ኃላፊነት አለባቸው። ይህንን የውጭ ኃይሎችም እንግዲህ ግፊት እንዲያደርጉ ነው ዋናው ጥረታችን እና ሻለቃ ዳዊት እንዳለው አብዛኛውን የኢትዮጵያን ተቃዋሚ ኃይሎች የፖለቲካ ኃይሎች ወደ አንድ ለመሰብሰብ እና በአንድ አፍ ሊናገሩ እንዲችሉ የውጭውንም ዓለም በአንድ መልክ ቀርበው ይሄ ተጽዕኖ ሊጠናከር የሚችልበትን ሁኔታ ለመፍጠር የሚያስችላቸው መድረክ እንዲፈጥሩ ከፍተኛ ጥረት እየተደረገ ነው። ዶክተር ዲማ እንግዲህ እዚህ የፖለቲካ እንቅስቃሴ ውስጥ ከቆዩ በጣም ረጅም ጊዜዎት ነው። ኢህአዴግ ስልጣን ላይ ከመውጣቱ በፊትም በትግል ጊዜም ነበሩ እና የኢትዮጵያን የፖለቲካ ሁኔታ ያውቁታል። የኢትዮጵያን የፖለቲካ ሁኔታ ወደኋላ ዳሰን ለመመልከት ረጅም ጊዜ ቢፈጅም፣ ነገር ግን በተደጋጋሚ የሚነሳው የኢትዮጵያን መንግስት የሚቃወሙ ሰዎች የሚያነሷቸው ጥያቄዎች እስካሁን ድረስ መቀጠላቸውን ነው። ኢህአዴግም ስልጣን ላይ ከወጣ በኋላ 25 ዓመት ነው አሁን እስካሁን መቀጠሉ ነው። የኢትዮጵያ መንግስት በውጭ የሚገኙ የዲያስፖራ የተቃዋሚ አባላትን አገር በመበጥበጥ ይከሳቸዋል። እነሱ የሚያራምዱት ፖለቲካ ነው ኢትዮጵያ ውስጥ ያለውን ህዝብ ወደ አልተፈለገ አቅጣጫ የሚወስደው ብሎ ይከሳቸዋል። በውጭ ያሉት ደግሞ እንደዚህ አይነት ሀሳቦችን የሽግግር የውይይት ጊዜ እያሉ አሁን እዚህ ደርሰዋል። አሁን ደግሞ በቅርብ ጊዜ እንደሚታየው ኢህአዴግ ዝግጁ ባይሆንና ውይይት ባይደረግ በእናንተ በኩል ምን ሌላ የተሻለ አማራጭ አለ ብለው ነው የሚያስቡት? እንግዲህ አገር ውስጥ እኮ የፖለቲካ መድረኩን ዘግቶ አገር ውስጥ ያሉ ተቃዋሚ ኃይሎች ከህዝብ ጋር እንዳይወያዩ፣ ህዝብ እንዳያደራጁ፣ አመራር እንዳይሰጡ ያደረገው እኮ በስልጣን ላይ ያለው መንግስት ነው። ለዚህ ነው ህዝቡ ከዛ ውጭ አመራር የሚፈልገው እና ውጭ ያሉት በልዩ ልዩ ዘዴዎች በሶሻል ሚዲያ በመሳሰለው ህዝቡን ያን ለማነሳሳት እድል ያገኙት እኮ አገር ውስጥ ያለው የፖለቲካ መድረክ ስለተዘጋ ነው። እነዚህ ውጭ ያሉትም የፖለቲካ ኃይሎች አብዛኛዎቹ ለምሳሌ እኔንም ጨምሮ መጀመሪያ ወደን አይደለም ከሀገራችን የወጣ ነው፣ ካልወጣችሁ በህይወት ለህይወታችሁ እኛ ኃላፊነት የለንም ብለው ነግረውን ነው። በዚህ ነው እንደዚህ ተገፍተን ነው የመጀመሪያው አመት ሽግግር መንግስት ውስጥ ተሳትፈን ከዛ በኋላ ተገፍተን ነው ከሀገራችን እንድንወጣ የተደረግ ነው እና ወተን ደግሞ ዝም ብለን አንቀመጥን። የሀገራችን ሁኔታ ይመለከተናል። ይሄ መንግስት ወደ መጥፎ እንትን የመራት መሆኑን ይሄን ሀገር እና በልዩ ልዩ ጊዜ አሁን ለምሳሌ የእኛ ድርጅት የኦሮሞ ዴሞክራሲያዊ ግንባር
የተለያዩ ደብዳቤዎች ለዚህ መንግስት ጽፏል። በስልጣን ላይ ያሉትንም ጠቅላይ ሚኒስትር አግኝተን አነጋግረናል እና አያያዛችሁ ልክ አይደለም። ምን የተጨበጠ ነገር አላችሁ? ምንም የለም። መልስም አልተሰጠንም። መልስም አልሰጠንም። በእናንተ በኩል ለደጋፊዎቻችን ወይም ደግሞ ለአባላቶቻችን ወይም እንታገልለታለን ለምትሉት ህዝብ እጃችሁ ላይ የተጨበጠ ነገር ምን አለ የምትሰሩት? እንግዲህ ህዝቡ ማደራጀት ነው የኛ ስራ። በተለይ አሁን በሚካሄደው እንቅስቃሴ ውስጥ በስርዓት እንቅስቃሴው በስርዓት እንዲሆን ወደ ግጭት እንዳይሄድ በሰላማዊ መንገድ ትግሉን እንዲቀጥል ህዝቡ ጥያቄውን በጀመረው መንገድ እንዲቀጥልና ግፊቱ አገር ውስጥ ያለው ግፊት እየተጠናከረ ሲሄድ የውጭውን ግፊት ደግሞ አሁን በተለይ በዚህ አመት ውስጥ ከዚህ በፊት ተሰምቶ ማውቁ ግፊቶች ነው እየተካሄዱ ያሉ። በአውሮፓ ማህበር በኩል የአውሮፓ ፓርላማ ለምሳሌ በዚህ አመት መጀመሪያ ላይ ያሳለፈው ውሳኔ በጣም ትልቅ ቦታ የሚሰጠው ነው። እንደዚሁም የአሜሪካ መንግስትም እየደጋገመ የተያዘው መንገድ የማዋጣ መሆኑንና ዳያሎግ መጀመር እንዳለበት ይሄ መንግስት፣ የጀርመን መንግስትም ባለፈው ጊዜ የጀርመን ቻንስለር ኢትዮጵያ ሄዱ ጊዜ ይህንኑ ነው እየመከሩ ያሉት። ይሄ መንግስት ዳያሎግ ነው የሚያዋጣት ኢትዮጵያን። ሪፕሬሽን ይሄ በጦር ህዝብ በመግደል በማሰር አዋጣም የሚል ነው እና የአስቸኳይ ጊዜ አዋጁ ደግሞ ያንን ከዚህ በፊት ያደርጉ የነበሩትን ሪፕሬሽን በበለጠ ለመቀጠል ያደረጉት ነገር ነው እንጂ ምንም የፖለቲካ መፍትሄ የሚያመጣ አይደለም። በኢትዮጵያ ውስጥ ያለው ችግር የጸጥታ ችግር አይደለም፣ የፖለቲካ ችግር ነው። የፖለቲካ ችግር ደግሞ የፖለቲካ መፍትሄ ነው የሚፈልገው። የጸጥታ ችግር ነው የጸጥታ የሶሉሽን የሚጠይቀው። አስቸኳይ ጊዜ አዋጅ የሚፈልገው ይሄ ነው። ያለው የፖለቲካ ችግር ነው። ለፖለቲካው ችግር የፖለቲካ መፍትሄ ማምጣት አለባቸው። ሻለቃ ዳዊት፣ እዚህ ላይ የሚጨምሩት ወይም የሚቃወሙት ወይም ያልተስማሙበት ሀሳብ ካለ እርስዎ ልጠይቆትና ከኢታያጅ ጥያቄ አለኝ። የማልስማምበት ሳይሆን በጠቅላላው ስንነጋገር አሁን ሽግግር ነው የምንነጋገረው፣ ግን መጀመሪያ ሽግግሩ ላይ እንዴት እንደርሳለን ነው። አንዱ ፎርሙላ የቀረበው በውይይት ከዚህ መንግስት ጋር ውይይት አድርጎ ኔጎሼት አድርጎ ምናልባት ለውጥ ለማምጣት ይቻላል ነው የሚመስለኝ። ይሄ መንግስት የሚወያይ አይመስለኝም። ምክንያቱም በመሰረቱ የዚህ መንግስት ስርዓት ችግር ምንድን ነው? በኢህአደግ ይባል እንጂ ከኢህአደግ ጀርባ ያለው ቲፒኤልኤፍ ስለሆነ የቲፒኤልኤፍ መዋቅር ነው እዚህ ውስጥ ያለው፣ መንግስት ስርዓት ውስጥ ያለው። ይህ የቲፒኤልኤፍ መዋቅር ነው በዘር ላይ የተመሰረተ ነው። ጥቂት የትግራይ ኤሊቶች የትግራይ ቡድኖች ናቸው ይህንን አገርና ይህን ስርዓት የሚመሩት፣ በበላይነትም የሚጠብቁት እነሱ፣ የሚቆጣጠሩት እነሱ ናቸው። እንግዲህ የቲፒኤልኤፍ ስትራክቸር መዋቅሩ የቲፒኤልኤፍ አይዲዮሎጂ ሲመሰረት ጀምሮ ቲፒኤልኤፍ አይዲዮሎጂ ያለው ያው ለህዝብ የታወቀ ነው። እነዚህ ሁለቱ ካልጠፉ በስተቀር ኢትዮጵያ ውስጥ ሰላም ሊመጣ አይችልም። እንግዲህ ኔጎሴሽን በሚደረግበት ጊዜ ይሄ መንግስት ይህንን ተቀብሎ የቲፒኤልኤፍ መዋቅርና የቲፒኤልኤፍ አይዲዮሎጂ የተነሳበትን አይዲዮሎጂ አጥፍቶ በአዲስ በነጻ ከሆነ ሜዳ ተነስተን አዲስ ስርዓትን እንፍጠር የሚል ላይ ራሱን ማጥፋት ስለሆነበት ይፈቅዳል አይፈቅድም ትልቁ ጥያቄ ነው። ይህ ደግሞ መሆኑን ያለበት ይሄ ነው። ግን እዛ ደረጃ ለመድረስ ምን አይነት ነው ትግሉ መካሄድ ያለበት የሚለው ነው ብዙ የሚያነጋግረውና የሚያወያየው። አዎ እንግዲህ ከእሳቸው ጋር አያይዤ እርስዎንም ጠይቆት፣ የእኔ ሀሳብ ትብብር እንዲፈጥሩ ነው ፓርቲዎቹ፣ እሱን ነው የምገፋ ብለዋል። ነገር ግን በተለይ በውጭ ሀገር የሚገኙ የተቃዋሚ ፓርቲዎች በሀገር ውስጥም እንደዛው ነው፣ ግን ደግሞ በውጭ ሀገር ያሉት በጣም የተለያየ ሀሳብ ያላቸው ተመሳሳይ ሀሳብ እንኳን ቢኖራቸው አብረው ሲሰሩ የማይታዩና ይሄ ደግሞ ለረጅም ጊዜ የዘለቀ ነው። በምን መልኩ ነው ታዲያ ትብብርን የሚያደርጉት? እንግዲህ እንዴት ሊመጣ ይችላል? እሱ ጥሩ ጥያቄ ነው። እስከ ዛሬ ድረስ ሲጓተት የመጣ ከጥንት ጀምሮ ሲጓተት የመጣ ነው። አዳማጮች መድራት ያለባቸው the largest number of liberation movement የፖለቲካ ድርጅት በዓለም ውስጥ ያለው ኢትዮጵያ ውስጥ ነው። እና በጣም ያሳዝናል። እና ሊበሬሽን ሞቱን የተለያዩ ድርጅቶች በቁጥር ብዛት አንደኛ በዓለም ውስጥ ኢትዮጵያ ነች። እና ይሄ ሁሉ
أبرو لمسرات فكرني بالمون. يه بتنامنش بقلصب وتشين سلطان ويندم يني هالصاب بتشانو تقبلني اللي نروي مقبل كميلو يتنسانو. ناقن عن طرف هالشمل دينم بتقبلو بصفة ساون إثيوبيا وسط تقدر يني كيروت درجتوش النصو من يوكل مريوش عند السبع سبنا بعد النت ينتقل عتاج عند الناس يزونو. النزيه سدستور سبعة طرف في جه ويجي تكايرول أهون القارعين وان ناو إثيوبيا مسارة تمدر إثيوبيا نج إثيوبيا بمتلونا بزر ما تطلع دربت ببير ما تطلع دربت بكلام ما تطلع دربت بطلع أي ملك بديمقراسي ما بكملت يمتطلع دربت إثيوبيا لما مسارة ما درب بميلو تلقو فريموركوس تلقو كملوس نويجي تمدي أكايرو يا درجنا أهون بونتو إنيا فاسيليتاتر نبرن متشاشلن قلنا نسو تكمتو أمس الدستور فجباتو تسمام طولهم تلانتنا يفوتوال أغراوينكنا يهيتوبيا أغراوينكنا يهيتوكو أكوموالي مريه يهيتوبيا أغراوينكنا يهيتوكو باقروس يمدرقون تقل مركلة ماسياز باوتشم دمو يهيتوبيا هزب تقل دمس هونو ليهيتوبيا لعالم هزب دي كاربنا ودي شققر مكارب هوني تاسي درس لذا شجر يبني المشاج هاي اللي هنا المالتنا إيه بمسارات تلك دستان وتلك أنتن مربع درجة على درسوا ليهم دمو يهمنو كمن دنو كمن يتنسانو أقولش قال له هني تا جيزة يستم ودم من فلقو وقت أكل هيل شال سوماليا يتنال السودان يتنال اليمن يتنال سنترال أفريقيا ريبابليكا يتنال جوز يتنال بيا أكابا بتشي على هني تا سناو إنذا زعلت رموسط قبطوال أجروش الناس نزاس رأتوا سنقول جبان فلقم نزالش برس مجوه هنفلقم يرس بس فرموس مجوه هنفلقم سلذي كتمرة بس نسرعت كتمرة هي تقل بقي بريشر بقي تسعين وادرجو هي منقصلي منقص ريزاين ادرجو من الوقت عديس إلكشن بعديس إلكترال كوميشن يعني مبرد سر ميسات فبت إلكترال إلكشن تدار كيلو عديس سرعت مفتر شلال. جين إين عند السرعة دموت ب ميجي لا بقدر ما تاين الصوت من دونه. إين السرعة لما افتر نجا زاري منقص ورده نجا منقص الناقوق ما لا تايتشل. كذا بفيد من السرعة على باكي بوز السرعة سرالو. إيه ترانزيشنال بيريد إيه شيء قرقيزة مين يهالي هون. بذا شيء قرقيزة مين السرعة. ببيروس وتشال رك على سم من تال شجر على. نجا فوت من نادر يمونه من دونه ببيروس أبغى كويان فوت من نارجو. سياك أرتو بيتوبيا بلا من مسات عندنا كلنا ليتوبيانا يا درجت لم يستلم فوق ملكت نا برنامج فوت أدرجنا عندي سرعة مفتر من كل بطنية على المدرسة جزء يسفلقة يعني الجزء متنا جاكرنا. عندي نامسكنا لني ولا ما براريو يتلاقيو برنامج وتشن سرعة لني يتلاقيو سو وتشن نان جاكرنا لني إثيوبيان بوليتيكا هني ثا من كتها تلاقي. ده زوم دكمو إثيوبيا وست بسلامة من قرية تاجلة مكينة ويا ورامو فيدراليست كونغرس بريزيدنت دكتور مرارا غودينا يساتون هالسبب لان ساسمونون بس تطق على مللس إثيوبيان يا بوليتيكا هني ثا نيت قلون ثا بس وست كافل ويا سكمة توتال. عندنا وعجر وست متاجلونه وليلانة وبوش عجر هنو يتطق تاجل ميل. ده زوم دكمو بوش عجر هنو سلامة تاجل يميل لنا بدرجز بإنترنت أما كان النت يتفتر وقت يتك أمو بودن على يت مهنن نزعلت تون مدرج موسيت أيك بطلع يملكو يميت أيك ليلة وقت بودن على بلوان نانتم بس بسبعة تون داستوا الكوتين بسبعة تون لس دستور بالفهم إذا رس دستور تكهيرو يقطع لس بسبعة نو أهونم كاس دستور وهاي يقطع لس بسبعة نو عند موت أطلع يهوم أهونم مدرج مو ناقر على ولا نمتلوت بارتيوست هي يعلم يمر راك يعلم الجنايات نانتا متنجع جروت نجار إنه وقعتوا شو متنجع جروت نجار فصل روك هنا نجار يتعيال إيه من نديف نم تاستنا جروت كدكتور ديما هنا لكنه هي يا تولد مر راك تولد غاب كفتات على دمنا يو إن ده قدامي هونو إيه أيشو يالفو يفيجن إثيوبيا غباي إسكولارس موران غباي سلنا برا واتعطوش بزات التسات فوباتم من البات إن ده أودينس لسات فويشلونا برا جن
وي بطعم تكيت نبرو نبرو سب سبا ولاي بتشاسا هون بمريتم لاي نبناو لمسالي مستو استايتوشن بناي يتساتوتن استايتوش بناي بحسابن يمرارك نقرال لنا مريتم لاي اللونم يسب سبا ونمسالي نيدك اسكوت وغزا لمطانو هم وانا وشدور باقراتين الديمقراسي سرات عالم نورنو يلولو شدورني فترو ምክንያቱም በግልጽ አገራችን ውስጥ ቁጭ ብለን ስለ አገራችን መወያየት አንችልም እና ህዝቡ ተገፍቶ ወደ ውጪ ነው ያለው ወደ ውጪ ያለው ደግሞ ውጪ ያለው አብዛኛው የፖለቲካ ድርጅት አመራር ውስጥ ያለው ያለፈው ጄነሬሽን ነው በተለይ ከ60ዎቹ 70ዎቹ ወዲህ በፖለቲካ በሊዩሪ የፖለቲካ ትግል ውስጥ ተሳተፉ ሰዎች ናቸው አመራሩን የሚይዙ ያሉት የድርጅታዊ አሰራሩን በጣም የተለያየ ነው የቆየው የኛና ከኛ በፊት ያለው ጄነሬሽን በብዛት በድርጅት ያምናል ያሁኑ ወጣቱ ደግሞ በድርጅት ያምናል በሶሻል ሚዲያ በልዩ በኢንተርኔት በሚደረግ አክቲቪቲ ነው ሐሳቡን መግለጽ የሚፈልገው እንቅስቃሴውንም የሚያካሄደው ግንኙነቱንም የሚያካሄደው እና ዘዴውን ይለያያል ማለቴ ነው የጄነሬሽናል እንትኑ በሐሳብም መለያየትም የሚያመጣው ይሄ ሊሆን ይችላል እና በእኛ በኩል በተቻለን መጠን አንድ ወጣቶችን በመመልመል ወደ ወጣቶች ቀርበን ከነሱ ጋር ውይይት በማድረግ በተለይ በአገር ውስጥ አብዛኛው ምናደራጀው ወጣቱን ነው ምክንያቱም ከመቶ ሰባ በላይ የሚሆነው የሀገሪቱ የህዝብ ቁጥር ከሰላሳ አመት በታች ነው የግድ ያንን አካል ነው ያንን ክፍል ነው ማደራጀት የሚያስፈልገው እዚህ ውጭ ደግሞ ልዩ ልዩ ኤፈርትስ እየተደረጉ ነው አሁን በአንዳንድ አካባቢ አሁን የኦሮሞ ኮንቬንሽን ተብሎ አትላንታ ላይ የሚደረግ ጉባኤ አለ ይሄ ሁሉንም ወጣቱንም ከዚህ በፊት የነበረውንም ጄኔሬሽን እንዲያጠቃልን ነው እና እዛ ላይ እንደው አንድ ተመሳሳይ የሆነ አቋም ላይ ለመድረስ እንዲቻል ለማድረግ ነው ይሄ ጉባኤ ተጠራው እና ስለዚህ ለምሳሌ ስለዚህ ኦሮሞን ህዝብ ተቃውሞ በሚመለከት እርስዎን ብንጠይቅ ከወጣቶቹ ጋር ውይይት አላችሁ ማለት ነው አዎ አለን ሻለቃ እዚህ ላይ የሚሉት የሚሰጡት አስተያየት አለ ምንም እንኳን የፖለቲካ ድርጅት የለኝም በአጠቃላይ ግን እኔን ሰርሽ እንደሆነ ወጣትም አይደለሁም ሽማግሌ ነኝ እና ምን አለሁኝ ደግሞ ወደፊትም ደግሞ እኔ አገር ቤት ገብቼ ፖለቲካ ውስጥ ገባለሁ ብዬ ህልምም የለኝም ነገር ግን እንደ ግለሰብ እጽፋለሁ እናገራለሁኝ ለምን በዚህ እድሜ ሁነት እጽፋለሁ ማለት አይቻልም ለምን በዚህ እድሜ ሁነት እናገራለሁ ማለት አይቻልም ድምፅ አለኝ እናገራለሁ የሚያዳምጥ ያዳምጣል ለሚጽፈው ደግሞ ይጽፋል ያ ነው አንድ መታወቅ ያለበት ወጣቱ ደግሞ ክፍተቱን እንዴት ትሞሉታላችሁ መቀራረቡን ነው እንጂ ለምን ይጽፋሉ ሳይሆን ክፍተቱ የኔ ጥያቄ ክፍተቱን እንዴት ነው የምትሞሉት ሩቅ ለሩቅ ሆናችሁ አይደለም ወይ የምታወሩት ለምሳሌ እርሶ የሚናገሩት ሐሳብና ወጣቶቹ የሚያራምዱት ሐሳብ ቅርበቱን እንዴት ነው ክፍተቱን የምትሞሉት ነው እኔ የምናገረው ከወጣቶቹ ሐሳብ ጋር የሚጋጭ አይደለም በቃላ ጥናት ነው የማካሄደው ለምን ጥናት ሪሰርች ነው እና ከወጣቱ ሐሳብ ጋር የሚጋጭ አይደለም ፈጽሞ ከማንም ወጣት ጋር ቁጭ ብዬ መነጋገር ይችላል የጄኔሬሽን ኢትዮጵያን በተመለከተ ማለት ነው መነጋገር ይችላል በሌላ ጉዳይ የጄኔሬሽን ጋፕ ሊኖር ይችላል ግን ኢትዮጵያን በተመለከተ የምንነጋገረው በጣም የጄኔሬሽን ልዩነት ያለ አይመስለኝም ወጣቱም ደግሞ ሊጽፍ ይችላል ሊናገር ይችላል ሊደራጅ ይችላል እና ውይይት ማካሄድ ይችላል አሁን ለጊዜው ነው ቪዥን ኢትዮጵያን ሳይ አዘጋጆቹ ያደረጉት ምንድነው የጠሩት አጋጣሚ ስኮላሮቹ ወረቀት ያዘጋጁት ስኮላሮች አንድ እድሜ ላይ አንድ ተወሰነ እድሜ ላይ ያሉ ሰዎች ናቸው ወጣቶች ሊባሉ አይችሉም አብዛኛዎቹ በግን በኦሮሞ በኩል የተናገረው ለምሳሌ ዘውዴ ወጣት ነው ደግሞ ሌሎችም ወጣቶች አሉ ሴቶቹ የተናገሩት እነ ፋሲካ የተናገሩት ሁሉ በጣም ወጣቶች ናቸው ወጣቶችም አሉ ግን ወጣቱ መጽሐፍ ከጀመረና መናገር ከጀመረ አዳማጭ ሞልቶታል የወደፊቱ ወጣቱ እኮ ነው የሚገዛው የሚያስተዳድረው ኢትዮጵያን ኢንቫይት ብናደርገው ምንመቻቸውን ቢመች ወጣቱ የኢትዮጵያ ወጣት ደግሞ በጣም አሁን ፖለቲካ ውስጥ በጣም ኢንቮልቭ ነው ከዛ ባሻገር ወጥቶ ተደራጅቶ መጽሐፍ መናገር ከሶሻል ሚዲያ አልፎ ምንም እያደረገ ይሄ አማራጭ አለ ይሄ አማራጭ እያለ ብሎ ራሱን ድምፁን ማሰማት አለበት እንጂ ማንም የሚገድበው የለም የሚገታው የለም ግን ለጊዜው ግን ያለም ሰዎች ደግሞ እንጽፋለን ያው
قطعمون نزيه لهم يتلاهم تطرتنال انجري كامي نسوت نغروش عندو أبزان يو واتاتم كالم هم باتج أماري أبزان يو باك أدموت لمسالي نانتا هلتن غروشين زيدار نانتا لاي تقرات عدركي تياكي هم بانساو باك أدموت سرعاتو تشوست ينبرو يهونونا በፖለቲካ ውስጥ በነበራቸው ተሳትፎ በነበረው ሰዓት ውስጥ ያደረጓቸው ነገሮች አሉ። እነሱን አምጥተው ለምሳሌ እንደዚህ እንደዚህ ነገር ስናደርግ ነበር እንደዚህ አይነት ችግሮች ተፈጥሯል እንደዚህ አይነት ስተቶች ተፈጥሯል ለዚህ ስተቶች እንደዚህ ነው ከሌላው ጥፋተኛ የሚሉ የራስን ኃላፊነትን የሚወስዱ ነገሮች ወደፊት አምጥተው ሲያሳዩ አይስተዋልም። ስለዚህ በወጣቱም በኩል እነሱን በዛ ነገር ተወቃሽ የማድረግ አለ የሚል አስተያየቶች ይነሳሉ። ከደረሱን አስተያየቶችም እንደዚሁ እንደ በየግላችሁ የተሰነዘሩ ሐሳቦች አሉና እሱ ላይ ምን ትላላችሁ? ለምሳሌ አርሶን በተመለከተ በኤርትራ ውስጥ በነበሩበት ጊዜ እንደው የሚያስቸኳይ ጊዜ አዋጅ ሲታወጅ እንደዚህ አይነት ተመሳሳይ ሆነ ነገር ሲፈጸም እርሶ በስርዓት ውስጥ ነበሩ የሚሉ ሐሳቦችም ተነስተዋል። እና እነዚህ ነገሮች እንዴት ነው የምታዋቸው? የቀደሙትን ስራዎች የገመገማችሁበት ችግሮቹ እነዚህ ናቸው ይሄን ተሳስተናል ይሄን ደግሞ ማረም አለብን ያላችሁበት ወይም ልትሉ የሚከባበት አሰራር መኖር የለበትም ወይ? እኔን በተመለከተ መጽሐፍ ጽፌያለሁ አንድ አለም ሁለት ሶስት መጽሐፍ ጽፌያለሁ እዛው ውስጥ ደግሞ የተደረጉ ስህተቶችን ኑዛዝ ያርጋለሁ ስህተቱን ካንድ ቦታ ኢቮልቭ አርጌ የት እንደደረስኩኝ ባተሳሰበ መጽሐፉ ላይ ግልጽ አርገ በየጊዜው በተገኘ መድረክ ላይ ሁሉ በዛ ጊዜ የተሰሩ ስህተቶች በግልም ሆነ በነበርኩበት ስርዓቱ የተሰሩ ስህተቶችን በግልጽ ዘርዝሬያለሁ በ አንዱ መጽሐፍ ብቻ 470 ገጽ ነው ይሄንኑ የሚገልጽ ነው እና ስህተቶችና መደገም የለባቸው ስህተቶች ምንድናቸው የሚል ነገር ሊሮችም ጽሁፎች ብዙ ጽፍ ያለውን በዚህ አጣጫና እሱ ምንም ችግር አይደለም ለኔ ችግር የለብኝም ገልጫለሁኝ በተገለየ መድረክ ደግሞ ገልጻለሁኝ። ፖለቲካ ኢቮልቭ ያረጋል። ፖለቲካ ዳይናሚክስ ዳይናሚክ የፖለቲካ ዳይናሚክ ይለዋወጣል። ያ ዳይናሚክስ በተለዋወጠ ቁጥር ደግሞ ይሄ መሳሰብ ይለዋወጣል ከሪያሊቲ ጋራ ቤተ ሞዳ ላይ ካለው ሪያሊቲ ጋራ ይለዋወጣል። በዛ መስመር ደግሞ ላለመለወጥ ትክክል አይደለም መለወጥ አለብን ኢቮልቭ ማድረግ አለብን መልእክት እናስተላልፋል ካለም ያንን የጊዜው ያለውን ፓዳይናሚክስ እና ያለውን የፖለቲካ ሪያሊቲ መንጸባረቅ አለብን ያንን በግልጽ አድርገናል። ነገር ግን መታወቅ ያለበት ኤርትራ ስራችን ኤርትራ አስቸኳይ ጊዜ አዋጅ ነበር እኔ ስደርስ ነው አስቸኳይ ጊዜ አዋጅ አስነሳሁት። እና ኤርትራን ሲጠይቁ አንዱም ትልቁ ለእኔ አክብሮት ያላቸው የዛ ጊዜ የአስቸኳይ ጊዜ አዋጁ እንዲታወጅና እንዲነሳና በተቻለ መጠን ሰው ኖርማል ላይፍ እንዲኖር ለማድረግ ሞክሬያለሁ። ኤርትራኖቹ ራሳቸው እኔ አስቸኳይ ጊዜ አዋጅ አላደረኩም እኔ ሲሄድ ኤርትራ ውስጥ የአስቸኳይ ጊዜ አዋጅ የበለጠ ሰውን ይወስነዋል ያጠባዋል ያማረዋል ያከረዋል በሚል ነገር አዋጁን አስነሳው እንጂ አዋጅ አላደረኩም የዛ ጊዜ። ዶክተር ዲማ እዚህ ላይ የሚሉት እንግዲህ እንደዚህ አይነት እንትን ሊነሳ ይችላል። በምን ጊዜም ስራ የሚሰራ ሰው ሁልጊዜ ይሳሳታል። ምንም የማይሰሩት ላይሳሳቱ ይችላሉ። ወጣቱ ደግሞ ገና ነው፣ ረጅም ጊዜ ነው ያለው ስህተትም ለማድረግ ጥሩም ነገር ለመስራት። ስለዚህ እኛ በእድሜ የገፋ ነው ረጅም ጊዜ ፖለቲካ ትግሉ ውስጥ የነበር ነው ስህተታችንም ያደረገው ሁሉ ጎልተው ሊታይ ይችላል። እና እኔ ደግሞ እንደ አንድ ሰው ሁልጊዜ ራሴን ሪፍሌክት አደርጋለሁ። እኔ በማዕከለኛው እድሜ ነው ወደ ዩኒቨርሲቲ ተመልሼ ትምህርት መማር ምርምር ውስጥ የገባሁት። ይህም ሪፍሌክት እንዳደርግ ያለፍኩባቸውን ቀድሞውን የኔን ኤክስፒሪየንስ ለመገምገም እና ወደፊትስ ምን ማድረግ ይችላለው ወደሚል ሁሉ ለሪፍሌክት ለማድረግ ብዙ ረድቶኛል ማለቴ ነው። እና ከጊዜ ጋር ለመሄድ ዓለም ይለዋወጣል። ይሄ የሚለዋወጠው ዓለም እኔም አጀስት ማድረግ አለብኝ። ማደርጋቸውን እንቅስቃሴዎችም ከዛ ጋር መመዘን ያስፈልገኛል። ስለዚህ
እኔ ሁሉ ጊዜ ሪፍሌክት ማረክ ሰው ነኝ ለማለት ነው። ሰዓታችን እንግዲህ እየተገባደደ ነው ያለው። የተከበራችሁ የፌስቡክ ተከታታዮቻችን የምትከታተሉት የአሜሪካ ድምጽ የአማርኛ ቋንቋ የፌስቡክ የቀጥታ ስርጭት ነው። ሁለት እንግዶች ናቸው እዚህ ያሉን። አጠራ አጠራ አድርገን ወደ ሐሳቦቹ እንምጣና በከሚነሱት ሐሳቦች ለምሳሌ ርቀት አለ። የሐሳብ ርቀት ከሚባልበት ሐሳቦች አንዱ የኦሮሞ የትግል እንቅስቃሴ ላይ ነው። በሱ ላይ ለምሳሌ አሁን ወደ አትላንታ እንሄድበታለን ያሉት ጉባኤ፣ ለንደን ላይ የተደረገው ጉባኤ ላይ የኦዴፍም ተወካዮች ነበሩ። በሱ ላይ የተነሱ ሐሳቦች አሉ። የኦሮሞን ህዝብ የትግል እንቅስቃሴ የሚመሩት ፖለቲካ ፓርቲዎችም እንደዚሁም የተለያዩ አካላት ተገኝተው ሐሳቦችን ሰንዝረዋል። ከተነሱት ውስጥ አንደኛው ከዚህ ቀደም ሲነሳ የነበረው የመገንጠል ጥያቄ ነው። ሁለተኛው ደግሞ ኢትዮጵያን ዲሞክራሲያዊት አገር አድርጎ መፍጠር ከተቻለና ሰዎች የሚያነሱትን የመብት ጥያቄዎች መመለስ የሚቻል ከሆነ በዲሞክራሲያዊት አገር ተፈጥራ መቀጠል ትችላለች የሚል ሲሆን፣ ሌላኛው ደግሞ ኢትዮጵያ መበታተን አለባት። ኢትዮጵያ ስትበተን ነው የኦሮሞ ህዝብ የኦሮሞ ህዝብ መብት የሚከበረው የሚሉ ሐሳቦች ተነስተዋል። በእናንተ በኩል እነዚህን ሐሳቦች እንዴት ነው የምታስተናግዷቸው? እንዴት ነው የምታዩዋቸው? እንግዲህ በማንኛውም ህብረተሰብ ውስጥ ልዩ ልዩ አይነት አስተሳሰብ ይኖራል። ፍሪንጅ ግሩፖች አሉ። በቀኝም በግራም ፍሪንጅ የሆኑ ጠባብ አስተሳሰብ ያላቸው ቡድኖች ይኖራሉ። ግን እኛ መመስረት ያለብን በአማካዩ ህዝብ ላይ ነው። የአማካዩ ህዝብ ምንድን ነው የሚፈልገው? አሁን ለምሳሌ በሀገራችን እየተካሄደ ያለው እንቅስቃሴ ጥያቄው ምንድን ነው? የህዝቡ የመብት ጥያቄ ነው የሚጠይቀው። የመሬት ባለቤትነት ጥያቄ ነው የሚጠይቀው። ራሱን የማስተዳደር ጥያቄ ነው የሚጠይቀው። እና ግን ውጪ ከውጪ ከሚንቀሳቀሱ ድርጅቶች ውስጥ የመገንጠል ዓላማ የሚያራምዱ ቡድኖች አሉ። ከድሮም ጀምሮ የነበሩ አሉ። የኦሮሞ ነጻ መንግስት ለማቋቋም የሚፈልጉ እንደዛም ሆኖ ደግሞ ለምሳሌ የእኛ ድርጅት አለ። የእኛ ድርጅት ኢትዮጵያን ዲሞክራቲክ አድርጎ የኦሮሞ ህዝብ በአገሩ ውስጥ ተገቢ ስፍራውን አግኝቶ ሌሎች ህዝቦች መብታቸው ተከብሮ የምንኖርበት የምታድግ ለወደፊት የምታድግ በኢኮኖሚም በሶሻልም የምትበለጽግ ሀገር መመስረት ነው። ዝም ብሎ በዚህ ብቻ ስንነታረክ ልንኖር አንችልም። ይሄ ለንደን ጉባኤ ላይ ተነሳ የሚባለው ኢትዮጵያ መበተን አለብን የሚባለው ከኃላፊነት የጎደለው አነጋገር ይመስለኛል እኔ። ምክንያቱም ኢትዮጵያ ከተበተነች የኦሮሞም ህዝብ ይበተናል። ይሄ ምንም ጥያቄ የለውም። እና ደሴት ሆኖ ሊኖር አይችልም። በተበተነ አካባቢ ውስጥ ደሴት ሆኖ ሊኖር አይችልም የኦሮሞ ህዝብ። እና ይሄ ሁኔታውን ካለ መገንዘብ እና ኃላፊነት ከጎደለው እንትን የሚነሳ ይመስለኛል። እና ኢትዮጵያን በመመስረት ኢትዮጵያን እንደ ሀገር እንድትኖር ሀገር ለማድረግ የኦሮሞ ህዝብ ከፍተኛ አስተዋጽኦ አድርጓል። እና ይህንን በደሙና በአጥንቱ የገነባውን ሀገር የሚበትንበት ምክንያት አይታየኝም። ተከታይ ጥያቄ ልጠይቅና እመጣለሁ ወደ እርሶ። ይሄ ግን ደግሞ ከዚሁ ጎን ለጎን የኦሮሞን ህዝብ ጭቆና በጣም በከፋ ሁኔታ መሆኑን አንዳንድ አካባቢዎች ላይ ሰዎች ጥቃቱ ራሱ የሚደርስባቸው ኦሮሞ በመሆናቸው መሆኑን እስከ መግለጽ ድረስ በጣም የመረረ የሆነ ጭቆናውን የገዘፈ እንደሆነ የሚገልጹ አሉ። ለነሱም መብት የሚታገሉ ሰዎች አሉ። ስለዚህ የዚህ ጭቆና መማረር ወደዛ አይነት አስተሳሰብ እንደገፋቸው መከራከሪያ የሚያቀርቡ ሰዎች አሉ። በእናንተ በኩል እንዴት ነው ከነዚህ ሰዎች ጋር የምትደርሱት? ቅድም አገር ውስጥም እናደራጃለን ብላችኋል። በዚህ በማደራጀት ጥያቄ ለምሳሌ ኦነግም አገር ውስጥ እንደሚያደራጅ እንደውም በምሳሌነት የኦነግ ባንዲራ እንደሚሰቀል ሰዎች ኦነግን ከፊት ለፊት ይዘው እንደሚመጡም ሲገልጹ ነበር። እና እንዴት ነው ይህንን ሀሳብ የምታንሸራሽሩት ኢትዮጵያ ውስጥ ካለው የኦሮሞ ማህበረሰብ ጋር? አዎ
مالتينيا بليوني منجد غديا سباقين حزبو غاندي درس نارغالن يونك باندرا ميبالوم برغت يونك باندرا بيتش ادلم يولو ينيام لمسالين يام درجيت باندراو ياونو تاغاوچ باندرا نو نا كونك غارا يايزو ياقربو انجي سو يا يتاغاوچ ملكت نو نا ይሄን እንዲገነዘብ ፈልጋለሁ ሰው እና ሊዩኒዩ ድርጅቶች ይሄንኑ ነው የሚይዙት ለማለት ነው አገር ውስጥ ያለው ህዝብማ ካለው ችግር ተነስቶ ነው የሚታገለው ባንድ በኩል መጀመሪያ ያነሳሹ ላይ ማለትም ፈልገው ምንድነው በተለይ ይሄ አሁን ዛሬ ስልጣን ላይ ያለው መንግስት የኦሮሞን ህዝብ በግላጭ በኦሮሞ ህዝብ ላይ አትኩሮ ከፍተኛ በደል ያደረሰበት ነው ከመሬቱ የሚነቀለው በሚሊዮን የሚቆጠረው ህዝብ አብዛኛው ኦሮሞ ነው በየሰው ቤቱ ታግሮ ያለው የፖለቲካ እስረኛ 90% የሚሆነው ይሄ ሁሉ የመዘከሩት ነው ኦሮሞ ነው የኦሮሞ ቁጥር ከኢትዮጵያ ህዝብ ቁጥር 35% ነው በስታቲስቲክስ እስር ቤት ያለው ግን 90% ኦሮሞ ነው እና ይሄ ለምንድን ነው ይሄ የሚሆነበት ይሄ የሚሆነበት ይሄ መንግስት ፓርቲኩላር ታርጌት አድርጎ የበደለ ያለው ኦሮሞ ነው መሆኑ ነው እና ይሄ ደግሞ ወዴት ነው የሚወስደን ህዝቡ ያማራል እና በተለይ አይ ከዚህ መንግስት ጋር ከዚህ እዚህ ሀገር ውስጥ መኖር አንችልም እስከሚል ድረስ ሊገፋው ይችላል እና ይሄ ኃላፊነቱ ያለው በስልጣን ላይ ያለው ስርዓት ኃላፊነት ነው ስለዚህ እነዚህን ሐሳቦች ከመያስተናግዱ የፖለቲካ ድርጅቶች ጋር ከወጣቶች ጋር ይሄ ሐሳብ ካላቸው ሰዎች ጋር ያላችሁ በእናንተ እንደ ኦዴፍ ያላችሁ ቅርበትና ውይይት ምን ይመስላል ለምሳሌ አንድ አንድ ሰዎች ይሄ ሐሳብ ጎልቶ ይወጣ አድርገው የመውሰድ ነገር አለና በእናንተ በኩል እንደው ምንድነው ያላችሁ ውይይት በቀጣ ይሄን ነገር ለማስተናገድ ይሄንን አቆ አገር ውስጥ ያለው ቅድም እንዳልኩት ነው አገር ውስጥ ያለው እኮ ጥያቄው አጠቃላይ የመብት ጥያቄ ነው ለሁሉም ህዝብ ነው ደሞ ያመብት በተለይ አሁን አገር በቅርብ ከግርብ ጊዜ ወዲህ ያገር ውስጥ የምናየው ሁኔታ ምንድነው ከዚህ በፊት ይሄ መንግስት እስካሁን ስልጣን ላይ ሊቆይ የቻለው ህዝቦችን በማለያየት ነው በማጋጨት ግን በተለይ ትልልቆቹ ያገሪቱ ህዝቦች ለምሳሌ ኦሮሞና አማራ እስከ ትግላቸውን እስከ እስኪተጋገዝ ድረስ አብረው እስከ መቆም ድረስ ያደረሳቸው ይሄ መንግስት የሚያደርገው ተጽዕኖ ነው እና ይሄ መላእክቱን እንትን ያሸነፈ ህዝቡ የጋራ የሆነ አቋም ወደ መያዝ አገሪቷን ወደ ተሻለ አቅጣጫ ለመምራት የሚያስችል ሁኔታን እየፈጠረ ነው ያለው እና ይሄ አገር ውስጥ የተፈጠረው ሁኔታ ደግሞ ውጭም በሊዩሪ መንገድ ተደራጅተው የሚታገሉ ኃይሎ ቡድኖችንም እያቀራረበ ያለ እንትን ነው ይሄ እና ትልቅ ዴቨሎፕመንት ይመስለኛል እና የፖለቲካ ቡድኖችንም እንደዚሁም ደግሞ ጄኔሬሽኖችንም ትውልድ ትውልዶችንም እያቀራረበ እያነጋገረ ያለ ሁኔታ ነው አገር ውስጥ የተፈጠረው ሁኔታ እና አሁን ቅድም እንዳልኩት አሁን አትላንታ የሚሰበሰበው ሁሉም ጄኔሬሽን ነው ዛ የሚሰበሰበው ወጣቱም እኛም ያለንበት ጉባኤ ነው የሚሆነው ወደርሶ ለምጣ እንግዲህ በቀጥታ ወደሳቸው ላይ ትኩረት አደረኩ እንጂ የኢትዮጵያን ጉዳይ የሚመለከተው ነው የዳሰስ ነው እርሶም እንደ አንድ የኢትዮጵያን ጉዳይ እንደሚከታተል ሰው እነዚህን ውጥረቶች እንዴት ነው የሚያዋቸው እንደዚሁም ደግሞ እንደዚህ አይነት ነገር ከኦሮሞ ተቃውሞ አካባቢ እንደዚህ አይነት ሐሳቦች ሲነሱ በዛኛው መልኩ ደግሞ የኢትዮጵያን አንድነት አንድ መሆን አለባት ኢትዮጵያ የሚሉ ሰዎች ደግሞ እሱን አንስተው የሚሰጧቸው አስተያየቶች አሉ በተለይ በማህበራዊ ሚዲያ ላይ እንደሱ አይነት ነገሮች ይበረከታሉና እዚህ ላይ የሚሰጡት አስተያየት ምንድነው አጨሩ ነው ወንድሜ ዶክተር ዲማ የበለጠ አላቅም በዚህ ጉዳይ ላይ ግን በለፉት 6 ወራት ውስጥ ይሄንን ቅድም ያልኩትን ድርጅትና የኢትዮጵያ ሀገራዊ ንቅናቄ ለማቋቋም በሚደረገው ጥረት በቅርብ ከመንሱ ጋር በመስራት ብዙ ተምር ያለውኝ እኔ በኦሮሞ ዴሞክራቲክ ፍሮንት በኩል ያሉ አመራሮችን ባነጋገርኩበት 6 ወር ውስጥ በጣም ምኮራባቸው መሪዎች ናቸው በኢትዮጵያ አንድነት ከመናችንም ኢትዮጵያውያን ከመንነ በለጠ ወይ በመኩል
لإثيوبيا أنت ما ميناتشوا أنا لإثيوبيا تصفي مسات مروج ناتشوا من بعون غزي بأوديف بكل بأورم غزي بكل دمو بإثيوبيا أصي الله عندما نسمعنا عندما نايو عندما نانبهولو بأورم غزي يهيندبندس ينس أنا تياكي من حالا كرت ياكي مهون بابزان يهوز تدن ثروة توتال حالا كرنو يمائي سرانو يدوم بتمارين كنا غزي تمسرتة أركين كيهونة يا رجيم يا فج أنتم هين نيجان الزبان بمو عندنا تنا قرالو بزي مكنيات نو بأورمونا أورمو بإثيوبيا تغروست سنترال ما أكلاي بوتايزو ميتاكسي تاكسي كريمي تشغارا يا إثيوبيا نس أمتنا بإثيوبيا وصمدمو يمفتر وصرات يكلو مسرات عندي إثيوبيا عندما مسرات تصفي ستنا عندي ويتون سادرق راس هالو مسالين ساعتون لنا يا تكنيكم قد دايه تكتاتلو يالوت دسالين لنا سرافيل أمستيقا قرشي يالو نوني غنا بات أم بركاتا ياكينو ينبرين يا وده كإثيوبيا نا هون خالو زيارة كيالو نا إثيوبيا هون قد يكتي أنا سالو بيجي نبر تزنانشي يا كارو كيالوت عندنا إثيوبيا أستلم سالي يالو يتقامي سياسية حزبوش عندنا دوتشو بإثيوبيا يا بهير قطط بفصوم عسى قانم بلو سينعكرو يسمعلو شو ده مي بهير قطط لكساتي جلال بلو على دكتور ديما من جزا بلو على لنا إيه من نديس نمتها وسند بان داند تكيكا ترادر بقولي لنا وده ما تكاله وشوني داله بروج مرا سوتشنا إثيوبيا سوتشنا نا يتلين فطرة دلهم كمان نشوف وجه أجر حزب يتلين حزب وشالهم لا شا سرسي سد وده باولز وده إرسبرس قتشي أمرال يا يتفترنو يعني لما كتات ترد كات درجة بس تكره يمنجروا يمدرجوا إيه من قسم جم حزب يمدفع وده زاد أكاسلونا يا اللي فطر شلال أن يعني مقوت أثر عندنا ب يتقامي ألوش ماريوش يعني ما أرجب على بتشو على ماو بهن سرعت لما سوقني بتكره هزبلاي يتسنى زرت كات هذا اللهم يتكره هزم متكن زلو كلام فوداجي ونمو شو نهتو شجارة ونزو أبو مسألة في اللبت أن إن ملت مسألة في اللبتشو ماريوش ناتشو ماريوش نبت سرزير سو سجات على رميلو سجات على دكتور ديما هيكو سلطان لعلو ذو يعلو من قسطبان السلطان وجبه تلفزيون واتو منا قروت نقرنو ايه سراعات مرورو اتو سيو منا اتو ابايس اي بالفوق ازي كتكيت سامن تادو فيتن دم التاساو سوت كيرواندا يباسنو ميونو انياك سلطان كورن جنو سايد نوتيوبيا وست ميمتاو بلو اسفرار طوال انقل لي نسونا اتشو مالتنو اينن ميجمروت نسوني جمروت شلال نيلا ودا موري اكتيا رقال مالتنو ناي فراكا للي موري شلال ربيت ايتوبيا عزب كذي بفيت اندائينا واول لمسالي يعلفو من قسي ودك شقق قرو زمن ايتوبيا عزب بباهلو تنش تقستنيا عزب بموانو بزون نقاري طوال قن زاري يعلو هنوطا قن اندى زار اللم بسرعات من قسنا يعلو بودن بلي بنت هزبون بماش مربر بزون جلن هزبلاي بمسرات هزبون بتعمى مار روطا لما كزي مريت لمو شارك عدايتون دالو تلاتشا إليه يقولوا لي فتاري شلال ناتش قرد مو يمي مطاو يمن بسو سرات كتاتش يفرس سيهد لين يبودو نوش لين نسو يشلالو سيبرس نو مي جمع مرو سلازي بزيو يعتقالو لننا من عينت مفتينو يميك أقوموت أرسوان دمي مروت درجة من عينت مفتي باند بكل بتقعوني هايلوش بكل أقرستم وچم يالوت بتتقن يميتاقلوت بعدو إجاچوم يميتاقلوت بمولو عند لاي متو عند وطيونا قلبت عند وطيونا هايل مفترنو يالي باچو بتعمى مسجنا له دكتور دايت بزا شالك عدايت يكرتا بزا تقالي مني يالجن عند تياكي تنسانة براني وده بها لالي أنا سوالو بي يالفكوت لمسالي كازي كاسلم الناقاري تهازي واهي بزم قد دايلا يسعفوت عند سقوفنا برانا بركاتا يفيسبوك تاكتاتا وشاتم يالت ياكي سنزرونا برسووش يا هيمانوت يفلقوتن هيمانوت يا مكتات المفتيل لاتشوم ويكا أغروست كالو كجيجو بارتيغار يتهازة عوق أمان تبارقوال الزيلاي بلو
የሰጡት አስተያየት ነበር ለሱ መልስ ሰጥተው ማጠቃለያ ያድርጉልን እሺ አመሰግናለሁ እኔ በኢትዮጵያ ስልምና ተከታዮች ላይ ይሄ መንግስት ባደረገው ጥቃትና በነሱ የነሱን እምነት የፖለቲካ ምድረክ ለማድረግ ባደረገው ጣልቃ ገብነት ተቃውሞያለሁ እኔንም ለማድረግ የስልምና ተከታዮች ወዳጆችን አክቲቪስቶችን እጂ እዚህ አሜሪካ ነገር ፌደራል ኮሚሽን ኦፍ ሪሊጂን የሚባለው እዛ ሄጄ ተቃውሞ ሰጥቻለሁ ከዛም ኮንግረስ እጂ ይሄንን ጥቃት እንዲቆም እና የአሜሪካ መንግስት እንዲያወግዝ ኮንግረስ እጂ ተናግሬያለሁ ከዛም ደግሞ በጣም ትልቅ ሰርኩሌት ያደረገ ኢትዮጵያ ሙስሊምስ አንደር ሲጅ የሚል አርቲክል ጽፌ እኔ በመሰራበት ምርምር ጽፈት ቤት ውስጥ ላርጀስት ነምበር ኦፍ ሰርኩሌሽን በጣም ሰፊ ሰርኩሌሽን የነበረው ያ አርቲክል ነው ያ ምን መንግስት እንዴት አድርጎ እስላሞችን የኢትዮጵያ ሙስሊሞችን እንደሚያጠቃና ለፖለቲካ እንዲጠቀምባቸው እንደሚያደርግ ጽፌ ያለው አንዴ ነው ሁለተኛ ዋር ምን እንደማለለው ነው እንግዲህ በቃ አችን አለቀ እዚው ስቱዲዮ ቆይተን እነዚህና ሌሎች ጥያቄዎችን ለሬዲዮ አድማጮች እንዲሆን አድርገን በቀጣይ ተወያይተን ለማቅረብ ቃል ገባለሁ የፌስቡክ ታዳሚዎቻችን በሚቀጥለው አስተካክለን ሰዓታችንን በአግባቡ ተጠቅመን ጥያቄዎቻችሁን ለማስተናገድ እንሞክራለን ለዛሬው አብራራችሁ እንግዶቹን እዚህ የነበርኩት ጽዮን ግርማ ነኝ ሰላም ሁኑ